በኢትዮጵያ በሚደረ አስ አምስት የፖለቲካ ፓርቲዎች ክርክር አካሄዱ። የተቃዋሚ የፖለቲካ ፓርቲ ተወካዮች በኢትዮጵያ የተገበረ ያለው የፌዴራሊዝም ስርዓት የብሔረሰብ ግጭቶችን በማስፋፋት ያለመተማመን ስጋትን የጨመረ ነው ሲሉ ተከራክረዋል። ኢህአዴግ የፌዴራሊዝም ስርዓቱ ብዛነትን በማስተናገድ ሀገሪቱን ከመበታተን የታደገ በሰላምና በፈጣን የኢኮኖሚ እድገት እንድትራመድ ያስቻለ ነው ሲል የተከራከረው። አባይ ነጥላሁን በዚህ ጉዳይ ላይ ተጨማሪ ገብቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የፌዴራሊዝም ስርዓት በኢትዮጵያ በሚል ርዕስ ባዘጋጀው ሁለተኛው ዙር የፖለቲካ ፓርቲዎች ክርክር ኢህአዴግ፣ ኢዴፓ፣ መኢአድ፣ አንድነትና መኢብን ናቸው የተከራከሩት። የተቃዋሚ ፓርቲዎች ወኪሎች በኢትዮጵያ እየተተገበረ ያለው የፌዴራሊዝም ስርዓት የብሔረሰብ ግጭት ያስፋፋ እንዲሁም ያለመተማመን ስጋትን የጨመረ በመሆኑ መልካ ምድርን መሰረት ያደረገ ፌዴራሊዝም ስርዓትን እንተገብራለን ሲሉ ተከራክረዋል። አሁን ያለው የኢትዮጵያ ፌዴራሊዝም ግን በወንድማማች ብሔረሰቦች መካከል የግጭት መንስኤ የሆነ በርካታ መፋለሶችን እየፈጠረ ነው የሚገኘው። አሁን ያለው ፌዴራሊዝም አለ ማለት አይቻልም፣ ያለውም የሀገሪቱን ሉዓላዊነት ጥያቄ ውስጥ የከተተ ነው። በኢኮኖሚ ትስስር፣ በጂኦግራፊ እና በመሳሰሉት ጥቅም ላይ የተመሰረተ ሲሆን እንጂ ብሔርህን ለይተህ ከዚህ እዚያ ባዶ ህድ፣ ቋንቋን ተከትለህ ከዚህ እዚያ ባዶ ህድ የሚለው ለኢትዮጵያ ከፍተኛ የሆነ ጠንቅ ያዘለ ነው። ኢህአዴግ በበኩሉ በኢትዮጵያ የብሔር ብሔረሰብና ሌሎች ብዝሃነቶችን በአግባቡ ማስተናገድ የቻለ የፌዴራሊዝም ስርዓት በመተግበሩ ሀገሪቱን ከመበተን አደጋ በማዳን ፈጣንና ፍትሐዊ የኢኮኖሚ እድገት የሚመዘገብባት ሀገር እንድትሆን በማድረግ የህዳሴ ጉዞ የጀመረች ሀገር መፍጠር ማስቻሉንም በማስረዳት ተከራክሯል። ፌዴራሊዝማችን የግጭት መነሻ የነበረውን ነገር ከመሰረቱ አስወግዷል። ስለዚህም ዛሬ ኢትዮጵያ የግጭት ማዕከል ሆናለች የሚለው የሚያስኬድ የሚሰራ ተግባር ንግግር አይደለም። ይሄ እንደተጠበቀው ነው። እዚህም እዛም ክስተቶች አሉ። እነዚህ ክስተቶች ኢትዮጵያ በግጭት ውስጥ መኖሯን የሚያመላክቱ ሳይሆኑ ክስተቶቹ እየጠፉ ያሉ ምክንያታቸውም ቢሆን የህዝቦች መጠራቀር ሳይሆን የልማትና የመልካም አስተዳደር ችግሮች በቦታቸው በመኖራቸው በግጭቶችና በተለያየ መንገድ የሚያጋጥሙ ህዝቡ ራሱ እየተገናኘ የሚፈታቸው እንቅስቃሴዎች ናቸው። ፌዴራል ስርዓታችን የማይናወጥ አደጋን ያረገዘ ሳይሆን የኢትዮጵያን ህዳሴ በከፍተኛ ደረጃ ማሳካት የሚችል የዴሞክራሲ ስርዓት የምናረጋግጥበት ነው። የቅርጽ ጥያቄ አይደለም። በይዘቱ ዴሞክራሲያዊ መብቶችን ባልተሸራረፈ መንገድ ተግባራዊ ለማድረግ የሚያስችል አሰራር ነው። ተከራካሪዎቹ መድረኩ አሳታፊና ዴሞክራሲያዊ መሆኑን የገለጹ ሲሆን የተቃዋሚ ወኪሎች ግን የሰዓት እጥረት መኖሩን አንስተዋል። ሀሳባችን በነጻነት ለመግለጽ ሙከራ አድርገናል። በኢህአዴግ በኩል የነበረውን ሀሳብ እና መከራከሪያ ነጥብ በማድመጥ በእኛ በኩል ያለውን የፓርቲውን አቋም ለማንጸባረቅም ሞክረናል። ስለዚህ ዴሞክራሲያዊ ነው ማለት እንችላለን። ግን ቅሬታችን ጊዜዋ ማይሰጠችው ሰዓት በአንጻራዊነት በቂ አይደለችም። ከግል ዘለፋ እና ከሌሎች ከአሁን ቀደም ሲንጸባረቁ ከነበሩት ችግሮች የጸዳ እና ሁሉም የራሱን አስተያየት ያቀረበበት ሁሉን የራሱን አመለካከት ያቀረበበት ህዝብ ደግሞ ፓርቲዎቹን ከነ አመለካከታቸው እንዲረዳቸው እድል የሰጠና በጣም ጥሩ ነው ብዬ ነው የምገምተው። በሶስተኛው ዙር የፖለቲካ ፓርቲዎች ክርክርም የግብርናና ገጠር ልማት ፖሊሲ ላይ መሰረት ያደረገ መድረክ እንደሚያዘጋጅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አስታውቋል።